ጄሚናይ ወይም ገውዝ ነፋስ ከግንቦት 14 እስከ ሰኔ 14 ወይም ከሜ 22 እስከ ጁን 21 ገውዝ ነፋስ ወይም ጄሚናይ ይህ ኮከብ ያለው ሰው ጸጥታ ያለው ብልህ ጡመልሳን ቀልድናው አዛዋቂ ነው ነገር ሁሉ በቶሎ ይገለጽለታል እኩያው ካልሆኑ ከበላዮቹ ጋር ባልንጀርነት ይገጥማል ካንገት በላይ ይናገራል ለሰው መሸንገልና ማታለል እድሉ ነው አይነ ደረቅና ደፋር ነው